በሚመጣው በ2017 ዓመት ምን ይሁን እግዚአብሔርን በመተማመን እንጠብቀዋል እንባዎችን ከአይን ያብሳል እሱ ከንፈሮችን በሳቅ ይሞላል እሱ የደከመውን ሰውነት ያበረታዋል እሱ እሱን በመተማመንን ጠብቀው እሱን በመተማመን የሚጠብቁ ኃይላቸውን ያድሱታል እግዚአብሔር አለልኝ የሚሉ ከኢየሱስ ጋር መኖር የሚባል ተስፋ አለ በክብር ከእርሱ ጋር መኖር የሚባል አለ በምትገለጠው በዛች መንግስት ውስጥ ከእርሱ ጋር መሆን አለ ከእጆቹ አክሊላትን ለመቀበል ተስፋ አለ ሩጫ ጨርሶ ለማለፍ ተስፋ በስምብ ወልድሁ መንፈስ ቅዱስ አህዱ አምላክ አሜን ጌታ ኢየሱስ ከሙታን በመነሳቱ ለህያው ተስፋ ለማይጠፋ እድፈት ለሌለበት ለማያልፍ ረስት እንደ ምረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ የተወደዳችሁ ወገኖች በያላችሁበት ስፍራ ሆናችሁ ይህንን መንፈሳዊ መርሃ ግብር የምትከታተሉ ሁሉ የጌታ ጸጋና ሰላም ይብዛላችሁ ጌታ ከክፉ ሸሽጎን በህይወትም ስላቆየንና ጆሮቻችን ከጩኸት አይኖቻችንንም ከእንባ ሰውነታችንንም ከበሽታ ስለጠበቀው እንደገና አስደናቂ ምህረቱንም ለእኛ ስላበዛለን ጌታን እጅግ አድርገን እንባርከዋለን ጌታ የተመሰገነ ይሁን በዚህ ቀን ደግሞ ቃል እንዳካፍል ለእኔ የተሰጠኝ ርዕስ ተስፋ የተሰኘ ነው ተስፋ በሚል ርዕስ ነው የምንቆየው ስለ ተስፋ በብዛት ሰምተናል ደግሞ የምናውቀው በጣም ብዙ አይነት እውነት አለ ነገር ግን ከህያው እግዚአብሔር ቃል አንጻር ወደ አእምሮችን የገባውን ሁሉ ነገር ሳይሆን ነገሮችን በሚያጠል እንደገና አጥርተን እንድንመለከት በሚያደርግ ህያው በሆነና የሚሰራ እንደ ስለታም ከተሳለ ሰይፍ ይልቅ ደግሞ እጅግ በበረታውና በነጠረው በእግዚአብሔር ቃል ስለ ተስፋ በጣም ለተወሰነች ደቂቃ የእግዚአብሔርን ቃል እንካፈላለን እና መነሻ የማደርገው ጥቅስ ኢሳይያስ ምዕራፍ 40 ከቁጥር አንድ ላይ ያለችውን የመጨረሻዋን ሀረግ ነው እሱን የእግዚአብሔርን ቃል አንስተን የምንመካከረው ስለ ተስፋ ይሰኛል ተስፋ ከፊት ለፊታችን የሚጠብቀን አዲስ ዓመት ነው 365 ያልተነኩ ቀናት ይጠብቁናል 365 ነጭ ወረቀቶች እንደማለት ነው በእያንዳንዱ ቀን ምን እጽፍበታለሁ የሚል እቅድ ሰዎች ከወዲ አላቸው ተስፋ ሰንቀው አዲስን ዓመት ይቀበላሉ ስለ ብዙ ነገር ሰዎች ተስፋ ያደርጋሉ እኛ የእግዚአብሔር የሆንንና የእግዚአብሔርን ምክር የምንሰማ ግን እንዴት በምን ተስፋ ልናደርግ ይገባል ምንስ ነው ተስፋ ማድረግ ያለብን የሚለውን በጣም በተወሰነ መንገድ የእግዚአብሔርን ቃል ለመካፈል ነው በፊታችሁ ያለሁት እንግዲህ እንድንጨርስ መልእክቱን ጨርሰን እንድንሰማ ጠይቃችኋለሁ የጌታ የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን ይህ አሁን የማነበው የከበረው የህያው እግዚአብሔር ቃል ነው ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 31 የእግዚአብሔር ቃል እንዲህ ይላል እግዚአብሔርን በመተማመን የሚጠብቁ ወይም እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ እንደ ንስር በክንፍ ይወጣሉ ይሮጣሉ አይታክቱም ይሄዳሉ አይደክሙም ይላል ክፍሉን ደግም ያነበዋለሁ ትንቢተ ኢሳይያስ ምራፍ አርባ ከቁጥር 31 የእግዚአብሔር ቃል እንዲህ ይላል እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ እንደ ንስር በክንፍ ይወጣሉ ይሮጣሉ አይታክቱም ይሄዳሉ አይደክሙም ይላል የእግዚአብሔር ቃል ክብር ለጌታ ይሆን እንግዲህ ይህ የትንቢተ ኢሳይያስ መጽሐፍ ክፍል እንደምታቁት ከምራፍ አርባ ጀምሮ በምርኮ ላሉቱና የነፃነት ቀናቸው ለሚጠባበቁ በባቢሎን በምርኮ እስሩ ውስጥ ላሉ መጻተኞች የተሰጠ የተስፋ ቃል ነው ቃሉ ራሱ የተስፋ ቃል ነው የሚባለው ምዕራፉ ራሱ የተስፋ ምዕራፍ ነው የሚባለው በዚያ ያሉት ወገኖች በምርኮ ውስጥ ያሉት ወይም በስደት ውስጥ ያሉት ወይንም ደግሞ በነናቡከ ደነጾር የቀኝ ግዛት ውስጥ ያሉት መቼ ኖት በተለያዩ መንግስታት መፈራረቅ ምክንያት ብዙ ዋጋ ለሚከፍሉቱ እግዚአብሔር የሰጠው የተስፋ ቃል ነው የተስፋ ምዕራፍ ነው ምዕራፉ አጽናኑ ህዝቤን አጽናኑ በማለት የሚጀምርበት ምዕራፍ ማለት ነው እግዚአብሔር እግዚአብሔር ራሱ ህዝቤን አጽናኑልኝ በማለት የሚጀምርበት ምዕራፍ ነው እና እስራኤል አልተሰማሁም በሚልበት ዘመን አልተጎበኘሁም በሚልበት ዘመን ተስፋ ቆርጫለሁ በሚልበት ዘመን እግዚአብሔር ተስፋ እንዳለው አልሰማህም አላየህም ወይ እግዚአብሔር የዘላለም አምላክ የምድር ዳርቻዎች ሁሉ ኮፈጣሪ ፈጣሪ ነው እንደ እርሱ ያለ ሌላ አምላክ የለም ብሎ የሞተውን ተስፋውን የዛ በምርኮ ያለውን ህዝብ ተስፋ እግዚአብሔር እንደገና ይቆሰቁሳል እንደገና በምርኮ ውስጥ ያለውን ህዝብ እንደገና ተስፋውን ያቀጣጥልለታል እግዚአብሔር ምን አይነት አምላክ ነው እስራኤል የሚያመልከው ያህ ወይ እግዚአብሔር የሚያመልከው አዶናይ የአብርሃም አምላክ ኤልሻዳይ እሱ እግዚአብሔር ምን አይነት አምላክ ነው ሰማያትን በስንዝር ይለካል የምድርንም ዎች በዚች በእፍኙ ላይ ይሰፍራቸዋል ይሄ ብቻ አይደለም ተራሮችን በሚዛን ኮረብቶችን በሚዛኖች ይመዝናል ስለዚህ በዚህ አምላክ ተስፋ አይቆረጥምና ተስፋ አለህ ብሎ ነው የሚናገረው ተስፋ አለህ በማን ተስፋ አድርግ በእግዚአብሔር ተስፋ አድርግ ምክንያቱም እግዚአብሔር ምን አይነት አምላክ ነው የጎበዛዝት ጉልበት ሲደክም የሀያላንም ጉልበት ሲላሽቅ እንዲሆን የሚለውቁ ለደካማ ኃይልን ይሰጣል ጉልበት ለሌለው ብርታትን ይጨምራል ብሎ ብላቴኖች ይደክማሉ ጎበዛዝትን ፈጽመው ይወድቃሉ ብሎ ነው ሁሉም ነገር ይወድቃል ሁሉም ነገር ባለበት አይቀጥልም አይጸናም እግዚአብሔርን ተስፋ የሚያደርግ ወይም እግዚአብሔርን በመተማመን የሚጠብቀው ግን ኃይሉን እንደ ንስር ክንፍ ያድስለታል ብሎ ይሄ ምዕራፍ የሚናገረው ስለ ተስፋ ነው እኛም ስለ ተስፋ ስንነጋገር ከዚህ ምዕራፍ የጀመርነው ለዚያ ነው ወገኖች ሆይ ተስፋ ምንድን ነው ምንድን ነው ስለ ተስፋስ የምናውቀው ወይም ስለ ተስፋ የሚገባን ነገር ምንድን ነው መጀመሪያ ያው ተስፋ የሚለውን ቃል ልንተረጉመው ይገባል ተስፋ ማለት ምን ማለት ነው ተስፋ ማለት ሊፈጸም የተገባውን ቃል መጠበቅ ማለት ነው ሊፈጸም ያለውን ቃል እንደገና ተስፋ ማለት ፍጻሜ ያለበትን ቃል መጠበቅ ማለት ነው የሚፈጸም ነው ፍጻሜ አለው ነው ወገኖቼ ሆይ እኛ የምንነጋገረው ጥቂት ሰዓት ስለሆነ ከወዲሁ ቃላትን እየፈታን መሄዳችን የምንነጋገረው ነገር ልባችን ውስጥ አንድ መልእክት ጠብ እንዲል ያደርጋል ብዬ ነው ማስበው በምኞትና በተስፋ መሀል ልዩነት አለ ምኞት በቃ አንድን ነገር መመኘት ነው ሊሆንም ላይሆንም ይችላል ሊደረግም ላይደረግም ይችላል እውን ሊሆን እውንም ላይሆን ይችላል ይሄንን ዲያላማ ውስጥ ሆነን ወይንም ደግሞ ይሆናል አይሆንም አይነት ነገር ውስጥ ገብተን የምናለመው ነገር ህልም ነው እሱ ማለት ምኞት ነው እሱ ሊሆንም ላይሆንም ይችላል ተስፋ ግን እንደዛ አይደለም ተስፋ የሚፈጸም ነገርን ማመን ነው ሊፈጸም ያለውን ቃል ወይንም ደግሞ ፍጻሜ ያለበትን ቃል መጠበቅ ማለት ነው እንግዲህ ተስፋ አብሮት ሁልጊዜ ምን አለው ካላችሁኝ ትዕግስት አለው አብሮት ምክንያቱም ተስፋ አብሮት የተቆራኘው የተገናኘው ከትዕግስት ጋር ነው ምክንያቱም መጠበቅ በራሱ ምቾት አይሰጥም በመጠበቅ ውስጥ ህመም አለ ቀናት ቀናትን ይወልዳሉ ዘመናት ዘመናትን ይወልዳሉ ሰዓታት በሰዓታት ላይ ይደማመራሉ ይህን ጊዜ የምንጠብቀው ነገር እስካልመጣ ድረስ በእኛ ህይወት ውስጥ እያለፈ ያለው መከራ ወይም እያለፈ ያለው ሐዘን ወይም እያለፈ ያለው ወቅታዊው ነገር ጉልበታችንን ሊያብረከርከው ይችላል ሰላማችንን ሊያደፈርሰው ይችላል ይሄ ሲሆን በቃ የምንጠብቀውን ተስፋ እርግፍ አድርገን ልንተወው እንችላለን ምክንያቱም ያገኘነውን ነገር አይደለም ተስፋ የምናደርገው እንደምታውቁት የሚመጣን ነገር ነው ተስፋ የምናደርገው ምክንያቱም መጽሐፍ ምንድን ነው የሚለው ያገኘውንም ማን ተስፋ ያደርገዋል ነው በእጃችን የያዝነውን ነገር ተስፋ እናደርገው ተስፋ የምናደርገው የሚመጣን ነው ግን ምኞት አይደለም ወይም ቅዠት አይደለም ወይንም ደግሞ ዝም ብሎ ነገር አይደለም እውን የሚሆን የሚፈጸመውን ነገር ነው ተስፋ የምናደርገውና ተስፋ ውስጥ ትዕግስት አለ ትዕግስት ደግሞ አብሮት ምናለው ሽልማት አለው ከመጽናት ጋራ ምክንያቱም ትግስት መጽናትን ያደርጋል ስለዚህ በመጽናት ውስጥ ያለውን ሽልማት ተስፋ በማድረግ እንጠብቀዋለን ስለዚህ እስቲ እኛ በአዲሱ ዓመት ምንድን ተስፋ ያደረግ ነው ምንድን ነው ተስፋ እያደረግን ያለ ነው እና ወደ ክርስቲያናዊ ተስፋ ከመምጣታችን በፊት ዝም ብለው ሰዎች ተፈጥሯዊ የሆነ ተስፋ አላቸው መቼም ሰውን የሚያኖረው ተስፋ ነው ይባላል ተስፋ የሌለው ሰው የመኖር አቅም የመኖር ጉልበት የለው ምንም ነገር ተስፋ የማያደርግ ሰው አንድ ፀሐይ በሱ ውስጥ ወታ አትነጋለትም ማለት መሽቶ አይነጋለትም ተስፋ መቁረጥ በቀጥታ ራሳቸው ላይ ሰዎች እርምጃ ሲወስዱ አይተናል በተስፋ መቁረጥ ምክንያት ስለዚህ ተፈጥሯዊ የሆነው ሰው ክርስቶስ ኢየሱስ የሌለውም ቢሆን ማለት ነው የሌለውም ቢሆን በስጋዊ ማንነት የሚመላለስ አዳማዊ የሆነ ፍጥረት በሙሉ ተስፋ አለው ሰው እንግዲህ እንደ በግ አደለም ወይንም ደግሞ እንደ ላም አደለም እንደ እንሰሳ አደለም ሰው ሰው አእምሮ ያለው የሚያስብ ፍጥረት ስለሆነ ተስፋ ያደርጋል ሁሉም ሰው የሚኖረው ነገን ተስፋ በማድረግ ነው ይላል ለምሳሌ በአለቃው እየተረገጠ የሚኖር ሰራተኛ ተስፋ አለው ተስፋ ያደርጋል በሰራተኝነት የሚያሳልፉ ብዙ ሰዎች ተስፋ ያደርጋሉ የሆነን ቀን የሚያልፉት እንደገና ደግሞ በባዕድ ምድር የሚሰሩ ወገኖች ያንን የባዕድ ምድር ትቼ በተወለድኩበት በአባት በእናቶቼ ምድር ላይ የምኖርበት ተስፋ አለኝ ይላሉ ሰዎች ተስፋ አላቸው ስለዚህ የጊዜውን መከራ እንደሚሆን አድርገው ያልፉታል የጊዜውን ጭንቀት እንደሚሆን አድርገው ያልፉታል ለምን ነገ የሚያገኙትን ነገር ዛሬ እየራበው እየጠማው እየተራቆተ በሰዎችም እየተነወረ ሰው ተስፋ ያደርጋል እኚህ ተፈጥሮዊ ተስፋዎች አሉ ልክ እንዲሁ አዲስ ዓመት ደግሞም ሲመጣ ሰዎች ተስፋ ያደርጋሉ አሁንም ምንን ተስፋ ሊያደርጉ ይችላሉ ሰዎች ትምህርታቸውን ያቋረጡ ሰዎች በአዲሱ ዓመት ትምህርቴ ንቀጥላለሁ ብለው ተስፋ ያደርጋሉ ትምህርቴ ንቀጥላለሁ መቼ ትማራለህ ብለው እንኳን ሰዎች ሲጠይቋቸው በአዲሱ ዓመት ልቀጥል አስብ ይላሉ ያላገቡ ሰዎች በአዲሱ ዓመት አገባለሁ ብለው ተስፋ ያደርጋሉ ምንም እንኳ ልጅን በተስፋና በእቅድ ሰዎች ባያመጡትም ልጅ እግዚአብሔር ስጦታ መሆኑን በምንም አውቃለሁኝ አምናለሁ ነገር ግን ሰዎች እንዲህ ይናገራሉ በአዲሱ ዓመት እወልዳለሁ ብለው ይናገራሉ ሰዎች ስራ ያለያዙም ሰዎች ለምንድን ነው ስራ ማትፈልገው ሲባሉ አንደኛዬን በአዲሱ ዓመት እንዲህ እፈልጋለሁ ወጣ ወጣ ላለሁኝ ይላሉ በጣም ብዙ ሰዎች ቤተሰብ አጠይቅም ሲባሉ በአዲሱ ዓመት ልሄድ አስብ እንዲህ እንዲህ ላደርግ አስብያለሁ ብለው ሰዎች በአዲሱ ዓመት ሊሰሩ ያሰቡትን ነገር ይናገራሉ ወይም ተስፋ ያደርጋሉ ይሄ ሁሉ ተስፋ ነው ሀሳብ ነው ነገር ግን ይህ ሊፈጸምም ላይፈጸምም ይችል ነው ይሄ ሁነኛ ተስፋ አይደለም ምክንያቱም ይሄ ምኞት እንጂ ተስፋ አይደለም ምክንያቱም ሚስት አገባለሁ ያለ ሰው ሚስት እግዚአብሔር ስጦታ መሆኗን ማወቅ ይኖርበታል እግዚአብሔር ቢፈቅድ ሚን ነገር መጨመር አለበትና እማራለውም ያለ ሰው በተለያዩ ምክንያቶች ላይማር ይችላል ምክንያቱም በእቅዶቻችን ላይ እኮ ምንድን ነው እንትኖች አሉ ቃናት እየተደመሩ ካልንበት አመት በጣም ዘግይተንም ሊሆን ይችላል እና የሚፈጸምም ማይፈጸምም ሊሆን ይችላል እና ሰዎች የሆነ የሆነን ነገር ተስፋ አድርገዋል ብንልም እውነተኛ ተስፋ ነው ማለት አንችልም ምኞት ግን ሊሆን ይችላል እቅድ ግል ሊሆን ይችላል እኛ አሁን የምንነጋገረው ግን መጽሐፍ ቅዱሳዊ ስለሆነና ክርስቲያናዊ ስለሆነ ተስፋ ነው የምንነጋገረው እንግዲያውስ እውነተኛ ተስፋ ወይም እውነተኛ መታመን ያለው በራሱ በእግዚአብሔር ላይ ነው ወገኖቼ ሆይ ምንን ተስፋ እናደርጋለን በሚመጡት ዓመታት በምድራችን ላይ ሰላም እንዲሰፍን ተስፋ እናደርግ ይሆናል ነገር ግን ይሰፍናል የምንለውን አይነት ሰላም እንድናገኝ በመሪዎቻችን ሳይሆን በእግዚአብሔር ተስፋ እንድናደርግ በቤቴና በቅጥሬ ውስጥ ይሆናል የምለውን ነገር ተስፋ ማደርግ ከሆኑ በእኔ እውቀትና ችሎታ ሳይሆን በልዑል እግዚአብሔር ላይ ተስፋ እንድናደርግ ጠይቃችኋል እሱ ነው የምንማረው ዛሬ በእግዚአብሔር ላይ ተስፋ ማድረግ ራሱ እግዚአብሔርን ተስፋ ማድረግ ምክንያቱም እምነት ነው በእግዚአብሔር ላይ ተስፋ እንድናደርግ የሚያደርገን እንድንጣበቅ የሚያደርገን እምነት ነው እምነትን ከተስፋ ነጥለን ማየት አንችልም እምነትን ከተስፋ ፈተን ፋተን ማየት አንችልም እምነትን ከተስፋ ካወጣ ነው መልእክት ይቀጥንብናል የእግዚአብሔር መልእክት ኮስሶ ይታይብናል ስለዚህ እምነት ነው ተስፋን ሊያደርግልን የሚችለው ክርስቲያናዊ ስለሆነ ተስፋ ስናስብ ወገኖች ሆይ እንደ ክርስቲያን ክርስቶስ ኢየሱስን እንደሚያውቅ ሰው ዋጋ እንደተከፈለለት ሰው ከእግዚአብሔር ጋራ እንደተወዳጀ ሰው በክርስቶስ ኢየሱስ የእግዚአብሔር ወገን እንደሆነ ሰው ተስፋችን ያለው በምናምነው አምላካችን ላይ ነው በተለያየ ምክንያት ይህንን መልእክት እያደመጣችሁ ያላችሁ ወገኖች የምንሰብከው የህያው እግዚአብሔር ቃል ነው በዚህ ቃል ውስጥ ህይወት አለ ይህ የራሱ የአምላካችን የእግዚአብሔር ቃል ነው የሚናገረን የሚመክረን የሚያስተምረን የሚያርቀን እግዚአብሔር በዚህ ቃል ነው ይሄ ቃል ነው ወደ እግዚአብሔር የሚያቀርበን ምክንያቱም እምነት ከመስማት ነው መስማት ደግሞ ያለው በዚህ በእግዚአብሔር ቃል ውስጥ ነው ስለዚህ የእግዚአብሔር ቃል ስለ እምነትና ስለ ተስፋ ምን ይለናል ዳዊት የሚለውን ላስታውሳችሁና ወደ ሌሎቹ መልእክታት አልፋለሁ መዝሙር 118 ቁጥር 9 ላይ በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል ይላል ለዚህ ነው በስጋ ለባሹ ላይ የሚታመን እርሱ ምን ያለ ነው የሚለው መጽሐፍ የተረገመ ነው ብሎ ነው የሚነግረን በስጋ ለባሽ ላይ አትታመን ነው ለዚህ ነው በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል አሁን ተስፋ የምናደርገው በእውቀታችን ላይ ከሆነ በተመረቅንበት ዲግሪ ላይ በቃ በዚህ ነው ስራ ማገኘው ብለን ተስፋ እናደርግ ከሆነ በገባናት ሚስት ወይም በገባ ነው ባል ላይ ከሱ ነው ልጅ ማገኘው ብቻ የሚል ተስፋ በሰዎች ላይ ከተንጠለጠለ ተስፋው የሚፈጸም ላይሆን ይችላል ምክንያቱም ሰው ያለውን አያደርግም እካሌ የሚባል ሰው ወደ ውጭ እጠራሃለሁ ብሎኛል ወይም ከሌት የምትባል ሴት ከውጭ ወደ ሀገር ውስጥ አስገባሻለሁ ብላኛለች እንዲህና እንደዚህ አደርግልሃለሁ ብለውኛል የሚል ተስፋ ሊሆን አይችልም እሱ ምክንያቱም በገዥዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል ስለሚለን የእግዚአብሔር ቃል መክብብም ሚለንን ደግሞ ላስታውሳችሁ መጽሐፈ መክብብ የራሱ የሶሎሞን ትምህርት ነው እንደምታውቁት ምንድን ነው የሚለን የእግዚአብሔር ቃል መክብብ ዘጠኝ ቁጥር አራት ያልሞተውሻ ውሻ ከሞተ አንበሳ ይሻላልና ሰው ከህያዋን ሁሉ ጋር በአንድነት ቢኖር ተስፋ አለው ይላል በእግዚአብሔር ቃል ጥናት ትርጉማችን ውስጥ ህያዋን የምንላቸው የዳኑ ክርስቲያኖችን ነው በክርስቲያኖች መካከል ሆኖ ተስፋ ቢያደርግ መልካም ነው ሰው ምክንያቱም በህይወት ከሌለ አንበሳ ይልቅ ያልሞተ ውሻ የሚሻል ነገር አለውና ከህያዋን ጋር በአንድነት በቅዱሳን ጉባኤ ውስጥ በአንድነት በዚያ እግዚአብሔር በረከቱን ምክንያቱም ወንድሞች በብረት ቢቀመጡ መልካም ነው እነሆ የአማረ ነው ካለ በኋላ እግዚአብሔር በዛ በረከቱን አዟል እንደ አሮን በአሮን በላው ላይ ተደፍቶ በጺሙ ላይ ወርዶ መደረቢያውን ሁሉ እንዳራሰው እንደዚያ ቅባት የተከበረው የእግዚአብሔር ቅባት ባለበት የተከበረው የእግዚአብሔር መንፈስ ባለበት በዛ ከህያዋን ጋር ህብረት ቢያደርግ ተስፋ አለው ለሰው ተስፋችን ምን ላይ እንዳለ እንግዲህ ማየት ይኖርብናል ምን ውስጥ ሆነን ነው ተስፋ የምናደርገው የሚለውን ወገኖች ሆይ ጌታ ኢየሱስ ክርስቶስ ራሱ የክርስቲያኖች ተስፋ ነው ያውስ ምን ተስፋ እንድናደርግ ነው ምትነግረን ካላችሁኝ ተስፋ እንድናደርግ ምጠብቀው ራሱ ክርስቶስ ኢየሱስን ነው አንደኛ ጢሞቴዎስ ምራፍ አንድ ቁጥር አንድ ላይ ጌታ ኢየሱስ ራሱ የክርስቲያኖች ተስፋ ነው መጀመሪያ እኛ ተስፋ እንድናደርግ የተጠየቅነው ነው ራሱ ክርስቶስ ኢየሱስን ነው ዝም ብሎ ማግባት መውለድ መነገድ ማትረፍ መግባት መውጣት መኖር እንደዚህ መብላት መጠጣት ሳይሆን ተስፋ ተስፋ ራሱ ክርስቶስ ኢየሱስ ነው እሱም በመተማመን የሚጠብቁ ኃይላቸውን ያድሳሉ ብለን መነጋገራችንን እንዳትረሱ እንመጣበታለን ወደዛ ክርስቶስ ኢየሱስ የእግዚአብሔር ልጅ መድኃኒታችን የክርስቲያኖች ተስፋ ይባላል የእግዚአብሔር ቃል እንዲህ ይላል አንደኛ ጢሞቴዎስ ምራፍ 1 ቁጥር አንድ ላይ መድኃኒታችን እግዚአብሔር ተስፋችንም ኢየሱስ ክርስቶስ እንዳዘዘው ይላል ተስፋችን ጌታ ኢየሱስ ምንድን ነው ተስፋችን አያችሁ እምነት ነው ብለናል ተስፋን የሚያመጣው እምነትን ከተስፋ መነጠል አንችልም ብለናል ኢየሱስ ክርስቶስ ደግሞ ምን ብሎናል በእግዚአብሔር እመኑ በእኔም ደግሞ እመኑ ብሎናል ጌታ ስለዚህ ጌታ ኢየሱስ ክርስቶስን የምናምነው ከሆነ በአዲሱም አመት ተስፋ የምናደርገው እሱኑ ራሱን ነው ጌታ ኢየሱስን ምክንያቱም ይች ምድር የምትታመንና ተስፋ የሚጣልባት የምንደገፍባት ዓለም አይደለችም በዙሪያችን የገነባናቸው ብዙ ወዳጆቻችንም ተስፋ የምንጥልባቸውና ራሳችንን የምንሰጣቸው አይደሉም አለን የምንለው ያከማቸነው ሀብትም ቢሆን በእርግጥ ቅዱሳን ተስፋ የሚጣልበት የምንደገፍበት አይደለም የገነባናቸው ፎቆችም ቢሆኑ የተማር ነው ትምህርት እጃችን ላይ የያዝ ዶክመንትም ቢሆን በእርግጥ ተስፋ የሚጣልበት አይደለም ተስፋ የምንጥልበት የምናምነውን ጌታ ነው ምክንያቱም እርሱ ጌታ ኢየሱስ ክርስቶስ የሚታመን ጌታ ነው ክብር ለእርሱ ይሆን የምንተማመንበት ጌታ ነው ተስፋችን ነው እሱ እሱን ለምንድን ነው የምናምነው? ጳውሎስ ያለውን ላስታውሳችኋል ለምን እንደምናምነው ላስታውሳችኋል እዚሁ ምዕራፍ አንድ ላይ ምን እንደሚል አስታውሱ ምን ይላል ጳውሎስ ቁጥር 12 ላይ አንደኛ ጢሞቴዎስ ምዕራፍ አንድ ቁጥር 12 ላይ ለአገልግሎቱ ሾመኝ ታማኝ አድርጎ ስለቆጠረኝ ኃይልን የሰጠኝ ክርስቶስ ኢየሱስን አመሰግናለሁ ብሎ አስቀድሞ ተሳዳቢ አሳዳጅ አንገላች ምንም ብሆን ይህን አደረገልኝ ነገር ግን ሳላውቅ ባለማመን ስላደረግኩት ምህረትን አገኘሁ የጌታችን ጸጋ በክርስቶስ ኢየሱስ ካሉ ከእምነትና ከፍቅር ጋር አብልጦ በዛ ይለና ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመንና ሁሉ እንዲቀበሉት የተገባ ነው ከኀጢአተኞች ዋና እኔ ነኝ ስለዚህ ግን የዘላለም ህይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንዲሆን ኢየሱስ ክርስቶስ ዋምና በምሆድ በእኔ ላይ ትዕግስቱን ያሳይ ዘንድ ምህረትን አገኘው ይላል ለምንድን ነው የክርስቶስ ኢየሱስ ተስፋችን የሆነው ካለን ኃጢአተኞች የሆነውን ስላጸደቀን ዛሬም በስሙ የሚያምኑ ኃጢአተኞችን ስለሚያጸድቅ እንዴት ምክንያቱም ክርስቶስ ኢየሱስ ስለ ኃጢአተኞች ሞቷልና መጽሐፍ ምን አለ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጥቷል የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ይላል ሁሉ እንዲቀበሉት የተገባ ነው ከኃጢአተኞች ደግሞ ዋና እኔ ነኝ ነው ለ ስለዚህ ወገኖች ጳውሎስ ከኃጢአተኞች ዋና እኔ ነኝ እኔን አዳነኝ ካለ በዚህ ዘመን ያለነው ምኛ ኃጢአት ነን ኃጢአት የለብንም ብንል እናስታለን ነው ጻድቅ የለም አንድስ እንኳ አስተዋይ የለም አንድስ እንኳ እግዚአብሔርን የሚፈልግ የለም አንድስ እንኳ ሁሉ ተሳስተዋል የእግዚአብሔርም ክብር ጎድሏቸዋል ተብሎ ተጻፈው ኃጢአተኞችን ግን ሊያድን ከወደቁበት ሊያነሳ ውርደትን በክብር ሊለውጥ ኃጢአትን በጽድቅ ሊገለብጥ ጨለማን አስወግዶ ብርሃንን ሊተካ የሚችል እሱ እንደሆነ በማመን ሰው የዘላለም ህይወት ይኖረዋል ምክንያቱም ክርስቶስ ኢየሱስ ወደ ዓለም የመጣው ኃጢአተኞችን ሊያድን ነው በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ አለምን እንዲሁ ወዷል ተብሎ ተጽፏል አለም በልጁ እንዲድን ነው እንጂ በአለም እንዲፈርድ እግዚአብሔር ወደ አለም አላከውም በልጁ የሚያምን የዘላለም ህይወት አለው የማያምን ግን አሁን ተፈርዶበት ነው የሚለን የዮሐንስ ወንጌል ምራፍ 3 ቁጥ16 ላይ ስለዚህ ተስፋችን ነው እሱ ማለት የዳንበት የጸደቅንበት ወደ እግዚአብሔር የቀረብንበት የተደላደለ ህይወት ያገኘንበት እሱ ስለሆነ እሱ ነውን ተስፋ እናደርገዋለን ስለዚህ በሚመጣው ዓመት ምን ይሁን ተስፋችን በሚመጣው ዓመት ተስፋችን ኢየሱስ ክርስቶስ ይሁንልን ምን ብለን ኢየሱስን እንመነው ምን ብለን ኢየሱስን እንመ ኢየሱስን ምን ብለን እንመነው ተስፋችን እሱ ነው ምን ብለን ተስፋ እናደርገው እሱ ለአሁንም ይሁን ለሚመጣው ዓለም ክርስቶስ ኢየሱስ ተስፋ ነው እሱን እነግራችኋል በዚህ በምንኖርበት ዓለምም ይሁን በሚመጣው ዓለም ብቸኛ ተስፋ እሱ ነው መጽሐፍ ቅዱስ ምን እንደሚል አንድ ጊዜ ላስታውሳችሁ ከዚህ ከደህንነት እውነት ጋር በተያያዘ የዕብራውያን መልእክት ምዕራፍ 6 ላይ እንዲህ ይላል ዕብራውያን ምዕራፍ 6 ቁጥር 11 በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻው እንድትይዙ እንመኛለን ይላል ጳውሎስ በእምነትና በምን በትዕግስት የተስፋውን ቃል የሚወርሱ የሚወርሱትን እንድትመስሉ እንጂ ዳተኞች ዳተኛ ታውቃላችሁ ይሄ ዳተኛ መሆን አለ አደለም ልግመኛ መሆን ዳተኛ መሆን ማለት ይሄ በቃ ለሆነ ነገር ልፍስፍስ መሆን ወይንም ደግሞ ነገሮችን ችላ ማለት አይነት እንደዛ እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻው ድረስ እንድታሳዩ እንመኛለን ይላል ስለዚህ ምን አለው ካልን በእምነትና በትዕግስት ተስፋን ሰጥቶናል በጌታ በኢየሱስ ምን ተስፋ እናድርግ በመጀመሪያ በዚህ ዓለም እሱን ተስፋ እናድርገው በሚመጣውም ዓለም እሱን ተስፋ እናድርገው ለቀን ኑሮም ለዘላለም ህይወትም ኢየሱስ የሚታመን ተስፋ ነው ለቀን ኑሮም ምክንያቱም በየቀኑ እየፈተፈተ የሚያጎርስ እያነጠፈ የሚያስተኛ ከለላ ጠባቂ ሆኖ የሚጠብቅ እሱ ነውና ሳይተኛ የሚጠብቀን ሳያንቀላፋ እንዴ የሚመራን እሱ የሰማይ አምላክ ነው እሱ የምድር ሁሉ ጌታ ነው እሱ ኢየሱስ ይባላል እሱን ተስፋ እናደርጓል በየቀኑ በመጽሐፍ ምን ተብሎ እንደተጻፈ ላስታውሳቸው ወገኖች ወይ ለአንተ የማሰባተን ሐሳብ እኔ አውቃለሁ ፍጻሜው ድል ነው ያለበት በዚያ ውስጥ ለአንተ የማስባትን ሀሳብን ያውቃል በቀን ኑሯችን ውስጥ ከእኛ ይልቅ ለእኛ የሚያስብልን እግዚአብሔር አለልን በሚመጡ ዘመኖቻችን ተስፋ የምናደርገው እሱን ነው በሌላ ስፍራ ደግሞ ላስታውሳችሁ የእግዚአብሔር ቃል ምን እንደሚል እናት የወለደችው ልጇን ትረሳ ዘንድ ትችላለችን ካለ በኋላ አዎ ልትረሳ ትችላለች ጌታ እግዚአብሔር ግን ምን አለ እኔ አረሳህም በቀን ህይወታችን ላይ እሱን ተስፋ እናደርጋለን እሱን ተስፋ እናደርጋለን ምክንያቱም ሊረሳን አይችልም ሊተወን አይችልም ለእኛ በጎነትን አለማድረግ አይችልም የምናመልከው አምላክ ተስፋ የምናደርገው ጌታ ኢየሱስ ጌታ ኢየሱስ ፈዋሽ አምላክ ነው ደጋፊ ጌታ ነው የሁሉም አይን እሱን ተስፋ ያደርጋሉ እሱ በየጊዜው ምግባቸውን ይሰጣቸዋል ሁሉም ፍጥረት ተስፋ የሚያደርገው እሱን ነው እሱ ደግሞ በየጊዜው ምግባቸውን ይሰጣቸዋል ምክንያቱም እሱ ተስፋ የሚደረግ ነው ተስፋ ቢጣልበት ተስፋን የሚይዝ አምላክ ተወይ ልንለው አንችልም ሊተወን አይችልምና አላየኝም ልንለው አንችልም ላያየን አይችልምና አይኖቹ እንደ እሳት ነበልባል የሆኑት የተራቆተውን የእኛን ማንነት ሊያየሚችል ጌታ ነው ያየናል ይረዳናል ደግሞም ምን ያደርጋል ይደግፈናል ስለዚህ አይን ሁሉ ማንን ተስፋ ያደርጋል እሱ እግዚአብሔርን ለዚህ ነው በመጠም በመተማመን የሚጠብቁ የሚለን መጽሐፍ ምናልባት ዛሬ ጉልበታችን እንደ ደከመ እናስብ ይሆናል ምናልባት ዛሬ ከምኞታችን ጋር አልተገናኘን ይሆናል መጽሐፍ ግን ምን አለ መዝሙር 3 ቁጥር አምስት ላይ ምኞትሽን ከበረከቱ የሚያጠግባት ጎልማሳነትሽን እንደ ንስር ያድሳል ተብሎ የተነገረለት ለዚህ ነው ለዚህ ነው ወገኖቼ ደክሞኛል ካልን በቃ ወገቤም ተብረክርኳል ጉልበቴም ላልቷል ትከሻዬም መሸከማ አልቻለም አይኖቼም እንበ አርግዘዋል እንጃ የሚመጣው ዘመን ምን እንደሆነ አላቅም የምንል ወገኖች ካለን በእርግጥ ይህ ቃል ዛሬ ለእኛ ነው ምን አለ ቃል ኢሳይያስ ምዕራፍ 4 ቁጥር 27 ላይ ያዕቆብ ሆይ እስራኤል ሆይ ይላል ዛሬም ክርስቲያን ሆይ እንላለ መንገዴ ከእግዚአብሔር ተሰውራለች ፍርዴ ከአምላክ ያልፋለች ለምን ትላለህ ለምን እስ እንዲት እናገራለ አላወክም አልሰማም እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው እምታምነው እሱ ነው እምነትን ከተስፋ አንነጥለውም የምንለው ለዚህ ነው እምነት ከተስፋ ተነጥሎ አይታይም ተስፋም ከእምነት አይፋታም የምታምነው እሱ ማን እንደሆነ ወቅ መጀመሪያ ምክንያቱም የምትደገፈው ተስፋን የምትጥልለት ማን ነው እሱ የዘላለም አምላክ የምድር ዳርቻዎች ሁሉ ፈጣሪ ነው እሱ አይደክምም አይታክትም ማስተዋሉ አይመረመርም ለደካማ ኃይልን ይሰጣል ጉልበት ለሌለው ብርታትን ይጨምራል ምክንያቱም አይደክምም ጉልበት ሲያልቅ ጉልበት ሲጨምር ኃይል ሲያልቅ ኃይል ሲጨምር በፍጹም አይደክመውም ነገር ግን ጎበዛዝት ፈጽመው ይደክማሉ ሀያላንም ፈጽመው ይደክማሉ ነገር ግን እግዚአብሔርን በመተማመን የሚጠብቁ እግዚአብሔርን ተማምነው ተስፋ የሚያደርጉት ግን ምን አይሉም ሀይላቸውን ያድሱታል ምን የሚያደርጉ እግዚአብሔርን በመተማመን የሚጠብቁ በሚመጣው በ2017 ዓመት ምን ይሁን እግዚአብሔርን በመተማመን እንጠብቀዋለን እግዚአብሔርን በመተማመን አዎ እንባዎችን ከአይን ያብሳል እሱ ከንፈሮችን በሳቅ ይሞላል እሱ የደከመውን ሰውነት ያበረታዋል እሱ እሱን በመተማመን እሱን በመተማመን የሚጠብቁ ኃይላቸውን ያድሱታል እግዚአብሔር አለልኝ የሚሉ እንደ ንስር በክንፍ ይወጣሉ ይሮጣሉ አይታክቱም ይሄዳሉ አይደክሙም ያለ መድከም እንደ ንስር ጉልበት ታድሶ እንግዲህ እንደምናውቀው ንስር እኮ ከሆነ አመት በኋላ ያው ያረጃል ነገር ግን ራሱን ይፈጠፍጥና በነቃቃት ድንጋይ ላይ እንደምታውቁት ብዙ ከደማ በኋላ ብዙ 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 ከቆሳሰለ በኋላ እንደገና በርትቶ እንደገና ወጣት ንስር ሆኖ ይወጣል እግዚአብሔርን በመተማመን የሚጠብቁት እንደዛ ናቸው ምናልባት ብዙ ነገር ደክሞን ይሆናል በጣም ብዙ ነገር በኑሮ ተፈትነን ይሆናል በስራ ማጣት ተፈትነን ይሆናል በትዳር ተፈትነን ይሆናል በፍቅር መቀዝቀዝ በልጅ ተፈትነን ይሆናል በወዳጅ አለ ተፈትነን ይሆናል በጣም በብዙ ነገር በየቤታችሁ ሆናችሁ የየራሳችሁን ፈተናዎች ጠሩ ወገኖች ለዛ ሁሉ ግን አንድ እውነት ልንገራችሁ ጌታ ኢየሱስን ተስፋ የሚያደርግ ኃይሉን እንደ ንስር ክንፍ ያድሳል ምክንያቱም አምላካችን አይዘገይም ቢዘገይም እንኳ የሚቀድመው የለም የዘገይ የሚመስለው ለእኛ ነው የችግር ምንድን ነው የመከራቀል ሌሊት አይነጋም ይባላል የመከራ የመከራ ቀለሌት አይነጋም ይባላል ልክ እንደዚያ ጥቂቱ የመከራ ጊዜያችን ረጅም መስሎ አይቶን ሊሆን ይችላል ይሁን እንጂ ግን ቢዘገይምን የሚቀድመው የሌለ ጌታ ይመጣል እሱን ተስፋ እናድርገው አሁን ተስፋ ግን ተስፋ ለዚህ ምድር ብቻ አይደለም ወገኖቼ ሆይ ከዚህ ዓለም ባሻገር ሌላ ዓለም በሰማይ አለ የምትመጣውን አዲስ ሰማይንና አዲስ ምድር እንደ ተስፋ ቃሉ እንናፍቃለን የእኛ ተስፋ ያለው መብላት መጠጣት ማግባት መውለድ ብቻ አይደለም እንደቀደመው ህዝብ ምንድን ነው የሚለን የእግዚአብሔር ቃል ሊበሉ ተቀመጡ ሊዘፍኑ ተነሱ እንደተባለ በቃ ህይወት ይሄ ብቻ ነው ለነሱ ለመብላት መቀመጥ ለመዝፈን መነሳት አይነት ህይወት ይሄ አይደለም የእኛ ተስፋ የሚመጣ አለም አለ የሚመጣ አዲስ ሰማይና አዲስ ምድርን እንደ ተስፋ ቃሉ ምንጠበቅ እኛ ስለዚህ በዛ ዓለም ጌታ ኢየሱስ ይመጣል ብለን ተስፋ የምናደርግ እኛ አያችሁ ተስፋችን የሆለንን ክርስቶስን እንጠብቀዋለን ይሄ ከዚህ ዓለም ባሻገር ያለው ትልቁ ተስፋችን ነው ምክንያቱም ጌታ ኢየሱስ ክርስቶስ ይመጣል የሐዋርያ ሥራ ምራፍ አንድ ላይ ተጻፈው እንዲሁ ሲሄድ እንዳያችሁት እንዲሁ ይመጣል ተብሎ እንደተጻፈ ሊመጣ የሄደ ጌታ አለን ጌታ ኢየሱስ ያለን ምንድን ነው በአባቴ እመኑ በእኔም ደግሞ እመኑ በአባቴ ቤት ብዙ መኖሪያ አለ እንዲህስ ባይሆን ባልኋችሁ ነበር ስፍራ አዘጋጅላችሁ ዘንድ እሄዳለሁ ሄጄ ስፍራ ባዘጋጀውላችሁ እናንተ ደግሞ ከእኔ ጋር እንድትሆኑ እመጣለሁ ወደ እኔ እወስዳችኋለሁ ያለን አለ ሊመጣ የሄደ በሰማያት ያለን ሊቀ ካህናት እርሱ ንጉሳችን ኢየሱስ ይመጣል እሱን ተስፋ እናደርጋለን እንደውም ይሄ ምን ተብሏል ካላችሁኝ የተባረከው ተስፋ ተብሏል ሐዋርያ ጳውሎስ ለቲቶ በጻፈው መልእክት ምራፍ ሁለት ላይ እንደዚህ ነው የሚለን የእግዚአብሔር ቃል ቲቶ ምራፍ ሁለት ቁጥር 11 ሰዎቹን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ብሎ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁ የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንና በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል የተባረከው ተስፋ የተባረከ ተስፋ ምን አይነት ተስፋ የተባረከ ተስፋ ብዙ የተረገሙ ተስፋዎች አሉ ለኃጢአት ቀጠሮ የሚያዝባቸው የተረገሙ ተስፋዎች አሉ ለውርደት ቀን የሚቀጠርባቸው ሰውን ለመግደል የሚቀጠሩ ቀኖች አሉ እነዚህ የተረገሙ የምድር ተስፋዎች ናቸው የተባረከው ተስፋ ግን አለ የተባረከው ተስፋ ምንድን ነው እንደሆነ የናዝሪቱ ኢየሱስን መጠበቅ ነው እንደውም ሐዋርያው ጳውሎስ በጣም የታወቀ ጥቅስ ነው በፊልጵስዩስ መጽሐፍ ምዕራፍ ሶስት ላይ ምንድን ነው የሚለን ምንድን ነው እኛ ሀገራችን ቤት ነው ይለና በሰማይ ነውና ፊልጵስዩስ ምዕራፍ 3 ቁጥር 20 ላይ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም የሚመጣ መድኃኒት እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን እርሱም ሁሉን እንኳ ለራሱ ሊያስገዛበት እንደሚችል አሰራር ክቡር ስጋውን እንዲመስል የተዋረደው ስጋችንን ይለውጠዋል ይላል ስለዚህ የተባረከውን ተስፋ መጠበቅም ይባላል ወገኖቼ ምንድን ነው በዚህ ምድር ላይ ህይወት አለም እንዳልሆነ እኮ እናውቃለን ማለት የምድር ህይወት እስከ የሌለው አይደለም ነገስታት አንድ ቀን ከንግስናቸው ይነሳሉ ሀያላን አንድ ቀን ጉልበታቸው ይደክማል ባለጠጎች ደህይተው የሌላውን ሰው እጅ ይመለከታል። የተፈሩ ሰዎች ይናቃሉ። የሚወደዱ ሰዎች ይጠላሉ የተጠሉ ይወደዳሉ በዚህ ዓለም ላይ ሁሉም ነገር ይለዋወጣል ነገር ግን የማይለወጥ አንድ ነገር ልንገራችሁ የጌታችን የኢየሱስ ክርስቶስን ክብር መገለጥ መጠበቅ ነው እሱ በክብር ይገለጣል ፀሐይ አብራባት ራሱ በጉብርሃን ወደሆነባት ክፋት ተንኮል አመፅ ሌለበት ሰላም ፍቅር ደስታ ወደሰፈነበት እርኩሰት ወደ ሌለበት ንጽህና ብቻ ደመቀበት ወደዛ መንግስት ያስገባናል ጌታ ኢየሱስ በክብር ይመጣል መጽሐፍ ምንድን ነው የሚለን ይህንንማ እጅግ ተስፋ ማድረግ አለብን እንጂ በተሰሎንቄ መጽሐፍ ምራፍ አራት ላይ ማለት አንደኛ ተሰሎንቄ ተስፋ የምናደርገውን ተስፋ ነግሮናለ እግዚአብሔር ቃል ምን እንደሚለን ተመልከቱ እሱ ራሱ በመላእክት አለቃ ድምፅ ከሰማይ እንደሚወርድ ነግሮን እኛ ህያዋን ሆነን የምንቀረው አዎ እኛ ህያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን ከዛስ እንዲሁ ሁልጊዜ ከጌታ ጋር እንሆናለን ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ከጌታ ጋር እንሆናለን ምናልባት ጌታ ሳንሞት ከመጣ ነጥቆን ወደ እሱ ይወስደናል ደግሞ አልፈን ከመጣ ከገባንበት አፈር እያወጣናል ወደ እርሱ ይነጥቀናል ይሄ ተስፋ ይሄንን ተስፋ እናደርጋለን ወይ በህይወት እንለወጣለን የሞትንም ከሆነ ደግሞ እንነሳለን የሞቱ የቀበር ናቸው ጌታ እስኪመጣ ድረስ ስጋቸውን ወደ አፈር የሸኘ ነው ነፍሳቸው ወደ ጌታ ክብር የሄደችላቸው ቅዱሳን ይመጣሉ እንነሳለን ከነሱ ጋር እኛ በወት በቅጽበትእኛ በህይወት ያለ ነው ደግሞ በቅጽበት አይን እንለወጠ ተስፋ የምናደርገው እሱንና እሱን ነው ቅዱሳን ምን ተስፋ በማድረግ ላይ ናችሁ በአዲሱ ዓመት ምንን ተስፋ እያደረግን የሆነ ያለ ነው ወገኖቼ እድገትን መናፈቅ ኃጢአት አይደለም ትዳርን መመኘት ኃጢአት አይደለም ስራ እይዛለሁ ብሎ ተስፋ ማድረግም ነውር የለበትም ከኃጢአት በቀር መልካም የሆነውን ነገር ሁሉ ለእኛ መመኘት መልካም ነው እንደ ቤተ ክርስቲያንም እንደው እንደ ቅዱሳን ወንድሞችም ሁላችንም እቅዳለን በቀረው ዘመናችንና በተጨመረልን አዲስ ዓመት ክርስቶስ ኢየሱስን ለማብራት በተሻለ አቅም ለመሮጥ እኮ ተስፋ እናደርጋለን አሁንም ቢሆን እንለምናለን ነገር ግን ወገኖች ሆይ ይሄ ብቻ አይደለም ነገር ግን ሌላ ተስፋ እንዳለ በማወቅ ከኢየሱስ ጋር መኖር የሚባል ተስፋ አለ በክብር ከእርሱ ጋር መኖር የሚባል አለ በምትገለጠው በዛች መንግሥት ውስጥ ከእርሱ ጋር መሆን አለ ከእጆቹ አክሊላትን ለመቀበል ተስፋ አለ የጽድቅን ሩጫ ጨርሶ ለማለፍ ተስፋ ጳውሎስ እንዳለው ሩጫውን ጨርሻል የጽድቅ አክሊል ተዘጋጅቶልኛል ለእኔ ብቻ ግን ሳይሆን ወደፊት መገለጡን ለሚጠብቁ ጭምር ይሰጣቸዋል እንዳለው ማለት ነው ሁለተኛ ጢሞቴዎስ ምራፍ አራት ላይ እሱን ተስፋ በማድረግ እና እሱን ተስፋ እያደረገን አዲሱን ዓመት እንድንቀላቀ የበለጠ ለርሱ የመኖር አቅም እንድናገኝ የበለጠ ለርሱ ክብር የሚሰጥ ሕይወት እንዲኖረን ጳውሎስ እንደነገረን ሮሜ ምዕራፍ 12 ላይ ሰውነታችሁ ሕያውና ቅዱስ የሆነ መስዋት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ራይ ለምናችኋለሁ ይሄ ለአእምሮ የሚመቻ አገልግሎት ነው እንዳለን ራሳችንን የምንሰጥበት ዓመት እንዲሆን እንደ ተወደደ የማእዛ ሽታ ራሳችንን ለርሱ እንደ ሕያው መስዋት ራሳችንን ለእርሱ የምናቀርብበት ዓመት እንዲሆን የመርከስ ሳይሆን የመቀደስ ዓመት እንዲሆን የክፋት ሳይሆን የቅድስና ዓመት እንዲሆን የአመፅ ሳይሆን የመለየት የቅድስና ዓመት እንዲሆን የመገዳደል ሳይሆን በእውነት ሕይወት የሆነውን ክርስቶስ የመስበካመንት እንዲሆን ተስፋችንን እርሱን የማጉላት ዓመት እንዲሆን በእውነት እንለምናለን እንመኛለን ደግሞ የተወደዳችሁ ቅዱሳን እግዚአብሔርን በመተማመን የሚጠብቁ ኃይላቸውን እንደ ንስር ክንፍ ያድሳሉ ተብሎ ተጽፏል። ይሄ ዓመት የምንታደስበት ዓመት በቅድስና በንጽህና እግዚአብሔርን በማምለክ የሚመጣውን ጌታ ተስፋ በማድረግ የሆነ ቀን ሊመጣ ይችላል ጌታ ኢየሱስ መቼ እንደሆነ አናውቅም ግን መነጠቃለን እንነጠቃለን ከእሱ ጋር ወደ እርሱ እንወሰዳለን እንዲሁ ሁልጊዜ ከእርሱ ጋር የምንሆንበት ቀን ይመጣል እመጣለሁ እንዳለን ይመጣል እወስዳችኋለሁ እንዳለን ይወስደናልና ይሄንን ተስፋ በማድረግ በእውነት በውስጣችን ውስጥ የሞቱ ነገሮች ያሉ እንደሆን ህይወት እንዲዘራባቸው ጌታ ተስፋ በማድረግ የምናሳልፍበት ዓመት እንዲሆን በእውነት እንለምናለን እንመኛለን የጌታ ጸጋ በነገር ሁሉ ከእናንተ ጋር ይሁን እንግዲህ በአዲሱ ዓመት ብዙ ይሄ ውጥንቅጦ የጠፋ ውሉ የጠፋበት የተዘበራረቀን ነገር ሳይሆን እንዲህ ዓላማ ያለው ተስፋ እንዲኖረን ቀጥ ያለ ህይወት ያለበት ተስፋ እንዲኖረን በብዙ እግዚአብሔር እንዲረዳን እንለምናለን የጌታ የኢየሱስ ጸጋ ከእናንተ ጋር ይሁን ሰላም ዋሉ መልካም ቀን ይሁንላችሁ መልካም አዲስ ዓመት ከወዲሁ መኝላችኋለሁ የጌታ ጸጋ ከእናንተ ጋር ይሁን